ኒው ኢንተርናሽናል ያሽከርካሪዎች ማሰልጠኛ ተቋም ጥራትን መሰረት በማድረግ የረጅም ጊዜ ልምድና ብቃት ባላቸው አሰልጣኞቻችንና በተደራጀ ስልጠና ማዕከላችን የሚከተሉትን ስልጠናዎች ይሰጣል። ሞተር ሳይክል፣ ባጃጅ፣ አውቶሞቢል ወይም የቤት መኪና፣ ታክሲ 2፣ ህዝብ 1፣ ህዝብ 2፣ ደረቅ 1፣ ደረቅ 2፣ ደረቅ 3 ወይም ከባድ ተሽከርካሪ ከነተሳቢው፣ ፈሳሽ ወይም ቦቲ። አድራሻችን ቁጥር 1 ነቀምት 057 661 2664፣ ቁጥር 2 ዱከም 0921 40 7901 ወይም 02፣ ቁጥር 3 ሱሉልታ 0111 860462፣ ቁጥር 4 ጫንጮ 0111 880924። ለተጨማሪ መረጃ 0911 67 487። ኒው ኢንተርናሽናል ያሽከርካሪዎች ማሰልጠኛ ተቋም። ተግባራዊ የማሽከርከር ቀደም ተከተልና ቴክኒካዊ ስራዎች በአጠቃላይ በሶስት ዋና ዋና ክፍሎች ይከፈላሉ። እነርሱም አሽከርካሪዎች ጋቢና ከመግባታቸው በፊት የሚሰሯቸው የቴክኒክ ስራዎች፣ አሽከርካሪዎች ጋቢና ከገቡ በኋላ የሚሰሯቸው የቴክኒክ ስራዎች፣ አሽከርካሪዎች ተሽከርካሪውን ለማንቀሳቀስ ወይም ጉዞ ለመጀመር ሲፈልጉ የሚሰሯቸው የቴክኒክ ስራዎች ናቸው። በመቀጠልም እያንዳንዱን የቴክኒክ ስራዎች ባጭሩ ለመዳሰስ እንሞክራለን። አሽከርካሪዎች ጋቢና ከመግባታቸው በፊት የተሽከርካሪውን ደህንነት ለማረጋገጥ የሚከተሉትን መሳሪያዎች መፈተሽ ይገባቸዋል። የሚንጠባጠብ ነገር ካለ ማየት፣ የጎማዎች የአየር መጠን ትክክል መሆኑን ማረጋገጥ፣ የጎማዎች ጥርስ መበላትና አለመበላቱን ማረጋገጥ፣ የጎማ ማሰሪያ ብሎኖች የጠበቁ መሆናቸውን ማረጋገጥ። የሞተር ዘይት መጠኑን ማረጋገጥ፣ ተሽከርካሪው ቀጥ ባለ ደልዳላ ቦታ ላይ መቆሙን ማረጋገጥ፣ ከሞተር አካባቢ ላይ የዘይት ፍሳሽ አለመኖር ማረጋገጥ፣ ንጹህ ጨርቅ ወይም ስትራቾ ማዘጋጀት፣ ኮፈን መክፈትና በትክክል በማስደገፍ ወይም ስታንድ በማድረግ ወይንም በስፕሪንግ መቆሙን ማረጋገጥ፣ ዲፕስቲክ ወይንም ሌቬሎ ከሞተሩ ስቦ በማውጣት በንጹህ ጨርቅ ይዞት የመጣውን ዘይት መጥረግ፣ ዲፕስቲኩን ወይም የዘይት መለኪያውን በድጋሚ ሞተር ውስጥ መክተትና አውጥቶ ዘይት የነካውን ጫፍ ወደ ላይ ቀና ሳያደርጉ የዘይት መጠን ጠቋሚውን መመልከት፣ የዘይቱን ውፍረት ቅጥነትና መቆሸሹን መመልከት፣ በመዳሰስም ትክክለኛነቱን ማረጋገጥ፣ የዘይቱ መጠን ካነሰ መሙላት፣ ከወፈረ ከቀጠነና ከቆሸሸ መቀየር፣ በቂ ንጹህና ተገቢ ውፍረትን የጠበቀ ዘይት መጠቀምና የመሳሰሉትን ዝግጅት ማድረግ። የራዲያተር የውሃ መጠኑን ማረጋገጥ፣ የራዲያተር ክዳን በአግባቡ መከፈትና የክዳኑን ስፕሪንግ መስራት አለመስራቱን መመልከት ወይም መፈተሽ፣ የራዲያተር ውሃ መጠንና አለመቆሸሹን ማየትና መፈተሽ፣ በራዲያተር በኤክስፓንሽን ታንከር ውሃ ውስጥ ጸረ ዝገት ኬሚካል መደባለቁን ማየት፣ የራዲያተርና በኤክስፓንሽን ታንከር ውሃ የጎደለ ከሆነ አይድሊንግ ስፒድ ወይም በሚኒሞ እየሰራ መሙላት፣ ራዲያተር ውስጥ ምንም ወይም በቂ ውሃ ከሌለ መሙላትና እንደገና ሞተር አስነስቶ በሚኒሞ እየሰራ መሙላት፣ የሰልቫትዮ ክዳን በትክክል መገጠሙን ማረጋገጥ፣ የባትሪ ውሃ መጠን ማየት፣ የሚያፈስ ወይንም የሚንጠባጠብ ነገር ካለ ማየት፣ የተሽከርካሪው መሪ በዘይት የሚታገስ ከሆነ የዘይት መጠኑን ማየት፣ ዝናብ መጥረጊያዎች መኖራቸውን ማየት፣ የፊትና የኋላ መብራቶችና ስፖኪዎች ያልተሰበሩ መሆናቸውን ማየት፣ የተሽከርካሪ ፍሬን የሚሰራ በዘይት ከሆነ መጠኑን ማረጋገጥ፣ ስፖርት ጎማ፣ አንጸባራቂ ምልክት፣ የእሳት አደጋ መከላከያ መሳሪያ፣ የተለያዩ መፍቻዎችንና ለተሽከርካሪው ሊጠቅሙ የሚችሉ የተለያዩ ብሎኖች መያዝ መቻላቸውን ማረጋገጥ። አሽከርካሪዎች ጋቢና ገብተው እንቅስቃሴ ከመጀመራቸው በፊት የሚከተሉትን ስራዎች በቅደም ተከተል ማከናወን ይኖርባቸዋል። ጋቢና ከገቡ በኋላ በሩ በትክክል መዘጋቱን ማረጋገጥ፣ የመቀመጫ ወንበሩ ወይም ፔዳሎችን ለመርገጥ እንዲያመች አድርጎ ማስተካከል፣ የጥንቃቄ ቀበቶ ማሰር፣ ስፖኪዎችን ማስተካከል፣ የእጅ ፍሬም መያዝና በትክክል መያዙን ማረጋገጥ፣ ክላክስ መስራቱን ማረጋገጥ፣
መሪ ዙረቱን ጠብቆ የሚሰራ መሆኑን ማረጋገጥ፣ የፊትና የኋላ እንዲሁም ተሽከርካሪው አጠቃላይ መብራቶች መስራታቸውን ማረጋገጥ፣ የነዳጅ ጠቋሚ ጌጅን በማየት ያለው ነዳጅ በቂ መሆኑን ማረጋገጥ፣ የዘይት ጠቋሚ ጌጁ በትክክል ስራውን የሚሰራ መሆኑን ማረጋገጥ፣ የማርሽ ዘንግ በትክክል ማርሽ ማስገባቱን ማረጋገጥ፣ ተቆራረጠ የመስመር ምልክት ባለበት መንገድ ላይ ከአንዱ ረድፍ ወደ ሌላ ከመለወጥ በፊት መስታወት ማየትና የፍሬቻና እጅ ምልክት እንዴት ማሳየት እንደሚገባ በትክክል ማወቅ፣ ረድፍ ለመለወጥና ሌላውን ተሽከርካሪ ለመቅደም ካልሆነ በስተቀር መስመሩን መርገጥ ወይም መሃል ለመሃል አድርጎ መሄድ ትክክል አለመሆኑን ማወቅ፣ ያልተቆራረጠ ወይም ድፍን መስመር ባለበት ቦታ መስመሩ እንደ ደሴት የሚያገለግል በመሆኑ ማቋረጥ ወይም መርገጥ ክልክል መሆኑን ማወቅ፣ አደባባይና በአጠቃላይ መቅደም በተከለከለባቸው ቦታዎች ላይ መቅደም የተከለከለ በመሆኑ ከመቅደም መቆጠብ፣ ከቀደመ በኋላ በቂ ርቀት ጠብቆ የኋለኛው መኪና በኋላ መመልከቻ መስታወት ውስጥ ከታየ በኋላ አስፈላጊው ምልክት በማሳየት ወደ ቀኝ መስመር መመለስ፣ በአጠቃላይ በመስመር በተከፋፈለ መንገድ ላይ ካልሆነ በስተቀር የነበረበትን ረድፍ ትቶ ለመቅደም የሚችለው በግራ በኩል ብቻ መሆኑን ማወቅ፣ ወደ መታጠፊያ ቦታዎች በሚደርስበት ጊዜ የሚከናወኑ ቴክኒኮች፣ በማንኛውም ሁኔታ ማንኛውም አሽከርካሪ በሌሎች ተላላፊዎችና ከኋላ በሚከተሉት ተሽከርካሪዎች ላይ አደጋን የማያስከትል መሆኑን ካላረጋገጠ በቀር ለመጠምዘዝ ወይም አቅጣጫን ለመለወጥ መሞከር የለበትም። ከሁሉ በፊት ከኋላና ከጎን ያለውን ሁኔታ በመስታወት በማረጋገጥ ከፊት ወይም ከኋላ ላሉት ተሽከርካሪዎች እንዳስፈላጊነቱ ቅድሚያ መስጠት፣ ስነ ምግባር መልካሙንና መጥፎውን ለመለየት የሚያስችልና መጥፎውን በመተው መልካሙን እንድንከተል የሚያበረታታ እሴት ነው። ስነ ምግባር ለማንኛውም ሰው ከሌሎች ጋር አብሮ ለመስራትና ለመኖር አስፈላጊ ነው። የሙያ ስነ ምግባር ማለት ባለሙያ በተሰማራበት ሙያ የሚሰራውን ስራ ውጤታማ እንዲሆን እንደተሰማራበት የሙያ አይነት አባላቱ በጥብቅ መከተል የሚገባቸውን መርሆችና ስነ ስርዓቶች ያመለክታል። ሙያዊ ስነ ምግባራቸውን አክብረው የሚያሽከረክሩ አሽከርካሪዎች የሚከተሉትን መልካም ተግባራት ያከናውናሉ። ከነዱ አይጠጡም፣ ከጠጡም አይነዱም። በሕክምና ባለሙያ ታዞና በስራቸው ላይ ችግር እንደማያደርስ ካልተገለጸላቸው በስተቀር መድኃኒት ወስደው አያሽከረክሩም። ያለምንም እረፍት ከ4 ሰዓት በላይ አያሽከረክሩም። የእንቅልፍ ስሜት በተሰማቸው ጊዜ ሙሉ እረፍት ይወስዳሉ። ስለ ጉዟቸው እቅድ ያወጣሉ፣ ጊዜ ይቆጥባሉ፣ የችግር መንስኤ እንዳይሆኑ ይዘጋጃሉ። የተሳፋሪው ደህንነት የአሽከርካሪ ኃላፊነት መሆኑን ይገነዘባሉ። ለማሽከርከር አስቸጋሪ በሆነ መንገድ ላይ መኪናቸውን አያሽከረክሩም። የመኪናቸውን ጠቅላላ አካል ይጠብቃሉ። የመኪናቸውን የተለያዩ ክፍሎች በአግባቡ መስራታቸውን ከመንቀሳቀሳቸው በፊት ያረጋግጣሉ። በመታጠፊያ መንገዶች ላይ ብርቱ ጥንቃቄ ያደርጋሉ። የአየር ሁኔታ በመጥፎ ደረጃ ላይ ከተገኘ የተሻለ የአየር ሁኔታ እስኪገኝ ድረስ አያሽከረክሩም። ሌሎችንና ራሳቸውን ከአደገኛ ሁኔታዎች ይከላከላሉ። ጠንቃቃና አስተዋይ ይሆናሉ። ረጅም መብራት አስፈላጊ ባልሆነበት ቦታ ላይ አይጠቀሙም። በከፍተኛ ጥንቃቄ ማሽከርከር የሚገባቸው ቦታ ላይ በጥንቃቄ ያሽከረክራሉ። የሚያሽከረክሩት መኪና የሌሎችን መንገድ ያለመስጋቱን ያረጋግጣሉ። ለእግረኛ ቅድሚያ ይሰጣሉ። በእነሱ የኃላፊነት ጉድለት ህይወት ያለው ነገር እንዲጠፋ አይፈልጉም። የማሽከርከር ሙያ ብቃታቸው ከፍ ለማድረግ ይጥራሉ። ፍጥነት ወሰን ገደብን ያከብራሉ። የመንገድ ስነ ስርዓት ምልክቶችንና ትዕዛዞችን ያከብራሉ። ለትራፊክ መብራት ትዕዛዝ ተገቢው ምላሽ ይሰጣሉ። የትራፊክ ፖሊስ ትዕዛዝንና የሌሎችን የትራንስፖርት ባለስልጣናት መመሪያዎችን ያከብራሉ። በእንቅስቃሴና በማቆም ሂደት ተገቢውን ምልክት በተገቢ ቦታና ጊዜ ይጠቀማሉ። የአሽከርካሪዎች አላስፈላጊ ባህሪያት የምንላቸው ሞገደኝነት፣ ከሚፈለገው በላይ ራስ ወዳድነት፣ ኃይል፣ ስሜታዊ አለመረጋጋት፣ ቸልተኝነት፣ ትኩረት ለመሳብ መሞከር ወይም ልታይ ባይነት፣ ኃላፊነት መዘንጋት፣ ሱሰኝነትና የመሳሰሉት ናቸው። እነኚህን አላስፈላጊ ባህሪያት የሚያንጸባርቁ አሽከርካሪዎች ሙያውን ወደ ተራና በመሆኑም የሌላው መንገድ የሚዘጉና ካለነሱ በስተቀር ሌላ የመንገድ ተስተናጋጅ እንደሌለ የሚቆጥሩ
ቀጣት ከሌለ በስተቀር ህግን በራሳቸው ተነሳሽነት የማያከብሩ መገጨትና መጋጨትን በቀላሉ የሚመለከቱ ማቆም በማይገባቸው ቦታ ላይ መኪናቸውን የሚያቆሙና ለአጠቃላይ እንቅስቃሴ እንቅፋት የሚሆኑ ካልጠጡ የማይነዱ ከተቃራኒ ጾታ ጋር ተቀምጠው ከነዱ ጠቅላላ ህጎችን በመሻር በማናለብኝነትና በእብጠት በመወጠር በከፍተኛ ፍጥነት በማሽከርከር ልታይ ባይነት የሚያጠቃቸው ጫት መቃምና ማጤስን በሚያሽከረክሩበት ወቅት የሚያዘወትሩ ናቸው። በማሽከርከር ችሎታ ላይ የአልኮል መጠጥ ተጽዕኖ የአልኮል መጠጥ በማሽከርከር ችሎታ ላይ እንዴት ተጽዕኖ ያደርጋል? አልኮል መጠጥ በማዕከላዊ ስርዓተ ነርቭ ላይ የመደበት ወይም ዲፕሬሽን ተጽዕኖ ያደርሳል። የአልኮል መጠጥ በደማችን ውስጥ በፍጥነት በመሰራጨት አእምሮአችንን መደበኛ የሆነ ተግባር የሚቀንስ ሲሆን ውሳኔ የመስጠት ብቃትን፣ ስሜትንና ባህሪ ላይ ተጽዕኖ ያደርሳል። የአልኮል መጠጥ አሽከርካሪውን የማየት፣ የማተኮር፣ የማገናዘብ ውሳኔ መስጠት ችሎታውንና ቅልጥፍናውን በመቀነስ የትራፊክ አደጋ እንዲፈጠር ምክንያት ይሆናል። የአልኮል መጠጥ ጠጥቶ የሚያሽከረክር አሽከርካሪ ባህሪያት በራሱ ረድፍ ውስጥ ያለመቆየት፣ በከፍተኛ ፍጥነት ማሽከርከር፣ በጣም ዝግ ባለ ፍጥነት ማሽከርከር፣ ሰፋ ያለ ቦታ በመውሰድ መኪና ማዞር፣ ፍጥነት መቀነስና በማይታመን ሁኔታ ፍጥነት መጨመር፣ ከጎንና ከፊት ለፊት ያለን መኪና በጣም ተጠግቶ ማሽከርከር፣ በግዴለሽነትና ምልክት ሳያሳይ መቅደም፣ የመኪናውን የፊት መብራት በአግባቡ ሳያበሩ ማሽከርከር፣ የመኪናው መሪ የመቆጣጠር ብቃት በማጣት ረድፍን ይዞ ማሽከርከር ያለመቻል፣ ለትራፊክ ምልክት ተገዢ ያለመሆንና የመሳሰሉት የአልኮል መጠጥ ጠጥቶ የሚያሽከረክር ግለሰብ ባህሪያት ናቸው። የአልኮል መጠጥና የትራፊክ አደጋ የትራፊክ አደጋ ምክንያት ከሚሆኑ ነገሮች ውስጥ የአልኮል መጠጥ ጠጥቶ ማሽከርከር አንዱ ነው። የአልኮል መጠጥ አሽከርካሪውን የማሽከርከር ሁለንተናዊ ብቃት በመቀነስ የትራፊክ አደጋ እንዲፈጠር ምክንያት በመሆኑ ብዙዎቹ አካለ ጎዶሎ እንዲሆኑ፣ ህይወታቸውን እንዲያልፍ፣ ቤተሰቦቻቸውን እንዲበትኑና ንብረት እንዲወድም እንደሚያደርጉ በዘርፉ የተደረጉ ጥናቶች አረጋግጠዋል። 44% የሚሆነው አደጋ የሚደርሰውም የአልኮል መጠጥ ጠጥተው በሚያሽከረክሩ አሽከርካሪዎች ነው። ስለዚህ ከጠጡ አይንዱ ከነዱ አይጠጡ የሚለውን የትራንስፖርት ደንብ ማክበር በዘርፉ ለሚደርሰው አደጋ መቀነስ አስተዋጽኦ ይኖረዋል። የአልኮል መጠጥና ህግ አሽከርካሪዎች ሊያውቋቸው ከሚገቡ ልዩ ልዩ የትራንስፖርት ደንቦችና ህጎች መካከል አንዱ በአልኮል መጠጥ በመድኃኒት ወይም በአደንዛዥ እጽ ተመርዞ ማሽከርከር ክልክል መሆኑን ነው። ስለሆነም አልኮል መጠጥ ጠጥቶ ማሽከርከር በህግ የሚያስጠይቅና የሚያስቀጣ መሆኑን ተረድቶ በጠጡ ወቅት ያለማሽከርከር ተገቢ መሆኑን መረዳት ተገቢ ነው። የአልኮል መጠጥ በጠጡ ወቅት ያለማሽከርከር መጠጥ ሊጠጡ ካሰቡ በህዝብ ትራንስፖርት ወይም ታክሲ መጠቀም፣ ሌላ አሽከርካሪ ማለትም አልኮል መጠጥ ያልወሰደ መኪናዎትን እንዲያሽከረክር ማድረግ፣ የጠጡበት ቦታ ማደር፣ ሌላ አሽከርካሪ እንዲያደርስዎት ስልክ ደውሎ መጥራት፣ የአልኮል መጠጥ መጠጣት አስፈላጊ መስሎ ከታየዎት ከቤተሰቡና ከጓደኞቹ በመኖሪያ ቤት ለመጠጣት መሞከር፣ በአልኮል መጠጥ የተመረዘ አሽከርካሪ ሲያጋጥመዎት ማድረግ ያለብዎት ክንዋኔዎች ጋር ተሽከርካሪዎችን ላለመጠጋት ጥረት ያድርጉ። ስለሆነም ከመጠጋት ይልቅ ለፖሊስ ደውሎ ማሳወቅ ይመረጣል። በተለይ ከምሽቱ 4 ሰዓት እስከ ምሽቱ 8 ሰዓት ድረስ አልኮል መጠጥ ጠጥተው የሚያሽከርክሩ አሽከርካሪዎች የሚበዙበት ሰዓት ስለሆነ የተለየ ጥንቃቄ ማድረግ ተገቢ ነው።
No!